ኋላ እየበለጠው እባላለሁ። እርምጃ ተወዳዳሪ ነኝ። በአማራ ክልል ሰሜን ሸዋ ዞን መንዝጌራ ምድር ተወልዳ ያደገችው የእርምጃ ተወዳዳሪዋ የኋልዬ በለጠው እዚህ ለመድረስ ነገሮች ሁሉ አልጋ ባልጋ አልሆኑላትም ነበርም። ቤተሰብ ትምህርትሽን ተማሪ፣ እሷ ደግሞ በአንጻሩ ለሩጫው ልቧ ሸፍቷል። ቤተሰብም ፈቅዶልኝ አይደለም እዚህ ደረጃ የደረስኩት፣ መሀል ላይ ጠፍቼ ነው ከነሱ ውጭ ሆኜ ነው። ከዚህ ጊዜ በኋላ በቤት ሰራተኝነት ከመቀጠር ጀምሮ ህልሜን ለማሳካት በርካታ ፈተናዎችን ተጋፍጫለሁ ትላለችም። ከዚህ በኋላማ ተመልሼ እዛ አልሄድም፣ ሰው ቤት ሰራተኛ ሆኜ መለወጥ አለብኝ ብዬ የተለያየ ስራ፣ ጽዳት፣ ምግብ ምናምን ከብዙ ሰው ጋር ተዋወቅኩ። ጋራዥ አለ፣ እዛ ልብስ አጥባለሁ ምናምን። ከዛ ብር ማግኘት ጀመርኩ፣ ትምህርቴንም ተማርኩ። ልክ አስረኛ ክፍል ስደርስ ማትሪክ ተፈተንኩና በቃ ከዚህ በኋላ ሩጫ መሮጥ አለብኝ ብዬ ወሰንኩ። ከትምህርት ቤት በቀጥታ ሩጫ ውድድር ቢሆንም ጅማሬዋ ከበርካታ ጊዜያቶች በኋላ ነበር ኢትዮጵያ ላይ እምብዛም በማይታወቀው የእርምጃ ውድድር ፊቷን ያዞረችው። እርምጃ ውድድር እኔም ብዙ ሳልገባበት አሯሯጡ በራሱ እንደ ተመልካቹ ሁሉ እኔንም ፈገግ ያሰኘኝ ነበር ትላለችም። እኔን እያዩ ሲዝናኑ ሲስቁ አብሬ ስቅ ነበረ እያስገረመኝ። ትንሽ ለየት ሲል የተለያየ እንቅስቃሴ ስላለው ከሩጫ ለየት ስለሚል ያ እንትኑ ያስገርማል፣ አልተለመደም። 2015 ኢትዮጵያ ላይ በተሰናዱ የአፍሪካ ወጣቶች አትሌቲክስ ሻምፒዮና ወርቁን በማጥለቅ ስኬቷን ሀብላ ጀመረችም። 2016 ናይጄሪያ ላይ የአፍሪካ ሻምፒዮን አሁንም ከፊት ሆና ጨረሰች። አልጄሪያና ደቡብ አፍሪካ ላይ በተካሄዱት ውድድሮችም ስኬታማ ጊዜን ያሳለፈችው የኋልዬ በለጠው በ20 ኪሎ ሜትር እርምጃ በአፍሪካ ሁለተኛውን ምርጥ ሰዓት በእጇ ማስገባት ችላለችም። አሁን ዓለም አቀፍ ትልልቅ ውድድሮች ላይ የመሳተፍ እድሉም ተከፍ ፈተላትም። የዓለም ሻምፒዮንና ኦሎምፒክ ተሳትፎ ያለው ግን ውጤታማ አይደለሁም። እንደሚጠበቀው እንደሌላው ፊልድ እንትን አላልኩም። ያው ከራሴ ቆይታ አንጻር እያሻሻልኩ ነው የሄድኩት። የ22 ዓመቷ እርምጃ ተወዳዳሪ የኋልዬ በለጠው በወጣትነቱ ያስመዘገበችው ተስፋ ሰጪ ውጤቶቿ ብዙ ትኩረት ከተሰጠው ነገም የተሻለ ውጤት ይመጣል ትላለችም። ያው አፍሪካ ሻምፒዮን እና ወጣት ውጤታማ ነኝ። ሁለቱ ውድድሮች ላይ ውጤታማ አይደለም። የዓለም ሻምፒዮንና ኦሎምፒክ፣ እነሱ ላይ ደረጃዬን ማሻሻል፣ ሰዓቴን ማሻሻል፣ ለሀገሬ ወርቅ ማምጣት ነው እቅዴ።